سلام سلام تمل كاوتشو أчин دي سنة بتاعتشو سامنتون دي تلف سامنتايو أفريقيا ناچين جمران نانتن زن أفتارا قالوا يا سب كاوتشو نيت مرارات أميرت ميزيك فيديوهات مور نانت يارسن نديم دامو بزاري أفريقيا ناچين مسنا رواتشن أندرسا غودانستن كنغرا غا كويتا نارغا زاري أفريقيا ناچين يولت شاسرا مستي مش رشاي مسنا بتشا إلت إلت ماكسينيو يولت شاسرا مستي مش رشوا ماكسينيو نشت مل كاوتشو أчин زاري مغدي أندرسا غودي أنستن كأندن غرا غا كنانتا غا كويتا نارغا لين غرا تشمانو من أندرسا غودي ينسال أبراتشون كايو ماچاچو سلام تنا استلين يا أفريقيا يا ثمرة كاتشو تشندت ناتشو دي جي أبي نين كوديو لولا تشاسراس دستامة ثمرة ندي سامة بسلام قاعد الرساتشو زاري كافتشكان أنا غروتشني تجاو وطن سلام موسيقى يا وران موسيقى وتشني يعاب بزن ندي سامة تاسمة سلام أو برنامج تشين نالفالن ملكام كويتا براشو نو دينا بتش. ألو إن ثمرة كاتشو أчин غري دي جي أبي إنكون بسلام ودا أفريقيا يا زكية تنا ودي ثمرة كاتشو أчин غري دي جي أبي دو أفريقيا يا زكية متفال زاري إنغرا تشنو በተለይ ደግሞ በዛሬው ዝግጅት አጭር ላይ አዲስ አመትና ዲጄነትን በተመለከተ ከዲጄ ቢካ ቆይታ እናደርጋለን እሱም ያለውን ሐሳብ የሚያካፍል ይሆናል ማለት ነው። ዛሬው ዝግጅት አጭር ላይ አዲስ አመትና ዲጄነትን በተመለከተ ከዲጄ ቢካ ቆይታ እናደርጋለን እሱም ያለውን ሐሳብ የሚያካፍል ይሆናል ማለት ነው። እንግዲህ ዲጄ ኤቢ ወደ ተለያዩ ጥያቄዎች ዘውብ የከመግባቴ በፊት ስላስያም ይጀምራል ለምሳሌ እኔ ኤቢሲ ባል ድሮ መጀመሪያ ጊዜ ሳቀ ኤቢሲ ባል አበበ አብርሃም ምናምን ነበር ስም የሚመስለኝ በኤቢ የሚጀምሩ አቤ የሚጀምሩ ያው አቃለው ይገባኛል ዲጄዎች አጥርም ታረጉት ያው ስሙን ቀለል ብሎ እንዲያዝ ነው የሙዚቃም ስለሆነ ቀለል አይነት ነገር እንደሆነ ለተመልካቹ እስኪ ሙሉ ስም ያው ዲጄ ኤቢ የመድረክ ስምን ያውቁታል ከዛ ወጭ ግን በመዝገብ ስም ቤተሰቦቹ ባወጣል ሲያስገለ ተመልካቹ ታውቃለህ እሺ በጣም ይገርመው ግን የኔ ኤቢ የሚለው ከመድረክ ስም ያሚን ከ ቤተሰብ ካወጣልኝ መጣሪያ ስሜ ጋር ይገናኛል ብዙ ሰው አንተ እንዳልከው ነው የሚገመተው እኔ ሙሉ ስሜ እድገት በትረ ማርያም ይባላል እና ያው እንዳልከው አርቲስት ስትሆን ሙዚቀኛ ስትሆን ዲጄ ስትሆን ስቴጅ ነው የሚያስፈልጋል ኢንተርናሽናሊም እንደዚሁ በመዝገብ ስም ሳይሆን የራስ ስቴጅ ነው የሚያስፈልጋል ከዛ አንጻር ነው እኛ ጋር አብዛኛው ሰው ወይ ኒክ ኔም ይከተላል ወይ ደግሞ የስሙን ቅጽል ያደርግና በዛ ነው የሚጠራው እኔ ኤቢ አልኩት ኤና ቢ የናትና ያባቴ የመጀመሪያ ፊደል ነው እናቴ አበበች ትባላለች አባቴ በትረ ማርያም ይባላል A for አበበች B for በትረማርያም ምክንያታዊ ነው ዝም ብሎ ኤቢ አላለም አዎ ስለዚህ እኔ ያው ኦፊሻሊ 2004 ዓመተ ምህረት ጀምሮ በባልና ቱሪዝም ተመዝግቦ በቃ የንግድ ስያሜ ሆኖ የምጠራበት የንግድ ስሜ ነው ኤቢ ያው ግን አሁን እናትም አባቴም ኤቢ ይሉኛል ያወጡትን ስም እየረሳና አብዛኛው ሰው በኤቢ ነው ምክንያቱ እሱ ነው እንግዲህ ስለዚህ የሌላው የማህበረሰባችሁ ነው የሚያዙ ብቻ ሳይሆን የቤተሰቡም ሆኗል ማለት ነው አው ያው ቤተሰብ ኦፍ ኮርስ እኔ ቤተሰብ እናት አባቴ ተወንደሞቼ በሙሉ ስሙ ይስጠሩኝ ነው ደስ የሚሉኝ አንዳንድ ጊዜ ግን ያው በጣም ስሙ ፖፑላር ስለሆነ ኤቢ ይሉኛል ስለዚህ ስትጠራውን እቤት ውስጥ አንተ ዲጄ ኤቢ ነው ደዚህ ነው ይሉዋል ሲቆጡ በዛ አይጠሩም በርግጥ አንተ በርግጥ አጠሩኝ አንተ ጋር እንደዛ ነው የሚሉኝ ኤግዛክትሊ ተመልካቾቻችን እንግዲህ ከዲጄ ኤቢ ጋር ያለን ቆይታ ገና አልተጀመረም እንግዲህ ለመግቢያ ያህል ነው ያው ሲያሚዎች ዲጄዎች ሲነሱ ኤቢ ወይም ደግሞ ሌሎች የሁለት ሁለት ፊደል ያላችሁ ስሞች አሉ ዲጄ ቤቢ እየተባለ የሚጠራበት ሁኔታ አለና ያው የመድረክ ስም ሲሆን ቀለል ሲል ደግሞ ለሰውም ቶሎ የመግባት ነገር ስላለው ከዛ አንጻር ነው አንዳንዶቹ የስማቸውን እንዳልከው የሚሆናል አንዳንዱ ደግሞ እንደዚሁ ልክ አሁን ያንተ ነኝ አልጠበቅኩኝም ባይ ዘ ወይ ኤክስፔክት አላረኩኝም ያው ስምህ ከ ቀጽሉ ጋር አይሆንም ከመድረክ ስም ጋር አይሆንም እና እንዴት አስቦት ነው እያልኩ ነበርና የእናትና አባትህ መሆኑ ደግሞ ምክንያታዊ ነው በጣም ደስ ይላል ዲጄ ነው ታክቺሊ ወነቱ ለመናገር እኔ በፊት ተማሪ ያለው ዲጄ ሆናለሁ ብዬ አላሰበ ነበር በርግጥ ሙዚቃ ወደ ነበር ተማሪ ቤት ሆኜ በትምህርት በጣም ጎበዝ ተማሪ ነበርኩኝ አደ ሴም ታይም ሙዚቃ በጣም ወደ ነበር ስለዚህ ዲጄነት እንዴት ጀመርኩኝ አባቴ የሆቴል የሬስቶራንት ቢዝነስ ነበርውና እዛ አንዳንድ ጊዜ እየሄድኩኝ ሙዚቃ ሲያጫውቱ አይ ነበር ሙዚቃ ፍላጎቱ ኢንትረስቱ ስለነበረኝ ዲጄዎቹ ሙዚቃ ሲያጫውቱ በጣም ወደዛ እየተሳበኩ ሄድኩኝ አንዳንድ ጊዜ እንደማገዝ ይያልኩኝ አንዳንዴ ሲቀሩ ቦታቸውን እየሸፈንኩ ሳላስቦ ሙያ ውስጥ እየገባ መጣና በዛው ዲጄ ሆንኩኝ እግዚአብሔር ይመስገን ስኬታማ ሆንኩኝ ጥሩ ቦታ ምን ያለውት ዲጄ ማለት ሙዚቃ ማጫወት ነው ሰንበዴ ሰራውን ለፍቶ የሰራውን ስራ ሁሉ ብሎ ማጫወት ነው የሚል ነገር አለና ነገር ግን ያ አይደል ያደገው ዓለም ላይ ምን ነው እንዲሁም ደግሞ እናንተ ደግሞ አሁን ያመጣችሁት ያለው ነገር የተለያዩ ዲጄዎቻችን እየሰሩት ያሉት ነገር በጣም አውትስታንዲንግ የሚባለው ደግሞ የራሳቸውን የሆነ ካለር ይዞ መጥተው ከነሱ ጋር ለመስራት የሚፈልግ አይነት ሙዚቀኛ እስኪፈጠር ከዚህ ውስጥ ብቻ ሳይሆን ከአፍሪካ ሀገራቶችም ከተለያዩ ሀገራቶች ሊመጣውልና እንደው ዲጄነት ምንድነው ሌሎች ሰዎች ሲቀለል አድርጉ የሚያስዩችን ዲጄነትን ምንድነው ብለህ አንተ እንደ ዲጄ ትገልጸዋለህ በነገራችን ላይ አሁን የሚመጡ አዳዲስ ልጆች
እኛ ስንመጣ ከነበረው አመጣጥ በተለየ ሁኔታ በተለየ ኢነርጂ ነው የሚመጣው አሁን ያነሳቸው ፖይንቶች አውቋቸው ይዘዋቸው ነው የሚመጡት ኦፍ ኮርስ ዘፈን ብቻ ማጫወት በራሱ ቀላል ነገር አይደለም ምክንያቱም ስታጫውት ለሰው ነው ለሆነ ሶርት ኦፍ ፒፕል ነው የምታጫውተው እነዛ ሰዎች የጠሩበትን አላማ አሳክተው ተዝናንተው እንዲሄዱ ለነዛ ሰዎች የሚሆኑ ዘፈኖችን መርጠ ሚክስ አድርገ ቆራርጠ ማጫወት ራሱን የቻለ ፕሮፌሽን ነው ዲጄ ያን ማድረግ ሙያ ባይሆን ኖሮ ሰው ለምን በፍላሽ ዲስክ ወይም ደግሞ ኦንላይን ለምን አያጫውትም ነበር ስለዚህ ሙዚየ ዲጄነት ራሱን የቻለ ሙያ ነው አሁን ደግሞ አድቫንስድ የሆነ ነው እንዳልከውም ፕሮዲስ እየተደረጉ ነው የራሳቸው ቢቶች አዘጋጅተው ዘፋኞችን ወደ ስቱዲዮአቸው ጠርተው በዲጄዎቹ የሚጠሩ ዘፈኖችን ፕሮዲስ ያደርጉ ያሉ በጣም አዳዲስ ያንግ ጄኔሬሽኖች በጣም ጎበዝ ጎበዝ ልጆች አሉ በርግጠኛነት ከሶስት አመት ወዲህ አሁን የጠየቀኝ ጥያቄ ኮምፕሊትሊ ይመለሳል ምክንያቱም እኔ ማቃቸው በጣም በጣም ይገራርሙ ፕሮዲስ እያደረጉ ያሉ ቤታቸውን ዘግተው እየሰሩ ያሉ በጣም ጎበዝ ጎበዝ ዲጄዎች አሉ ሌሴ አሁን ሮፍነን ዲጄ ነበር በጣም ቤቱን ዘግቶ ለፍቶ ሰርቶ ነው ለዚህ የደረሰው አይደለ የራሱን ቀለም አግኝቷል አሁን ዲጄ ሚላ ሌሎችም ቢሆኑ የራሳቸውን ቀለም ይዘው እየመጡ ያሉ ልጆች ናቸው ሙዚቀኞች ራሱ ዲጄዎች ክሬት የሚያረጋቸው ቢቶች ፕሮዲስ የሚያረጋቸው የተለየ ነገር ስላላቸው ሙዚቀኞች ራሱ ዲጄዎችን ወደ መብረጥ እየመጡ ነው ስለዚህ ኢንተርናሽናሊ ሌሎች ዲጄዎች እንደሚያዘጋጁት እዚህ ሀገር የማይዘጋጅበት ምንም ምክንያት የለም መስመሩንም ይዘውታል ያው መበርታት ነው ኮላቦሬት ማድረግ ነው የውጪዎችን ተሞክሮ ወደኛ ማምጣት ነው ያው ታላላቆች ወይም ደግሞ ቀድሞ የሰሩት ደግሞ ታናናሾችን መደገፍና ማስተማር አለባቸው እንደዛ ከተቆነ የዲጄ ኢንዱስትሪ አሁን ካለበትም በጣም ይሻላል አሁን ከባለፉት አመታት በጣም የተሻለ ነው ደሞ ወደፊት የተሻለ ነው ይመጣል ለምን ዲጄዎች ያው የሰርግ ሙዚቃዎችን ታጫውታላችሁ ወይ ደሞ ሰርግ ትሰራላችሁ ይባላል አንዳንዴ ሳይሆን ሁሌ ነው ሰርግ ያለ ዲጄ እኮ አያምርም ወይ ደሞ ሙዚቃ የሌለው በዲጄ ያላማረም ሰርግ ሰርግ አይባልም ያው አዘን ይመስላል የሆነ ጨለም የማለት ነገር አለውና ብዙ ሰርጎችን እንግዲህ አብልታል ብዙዎችን ሰርገህ እንግዲህ ደግሰህ አጋብታል በጣም ደስ የሚል ነው ታንኪዩ ለአንተም ደስታ የሚሰጥ ነው እንዲሁም ደግሞ ሌሎች ተጋቢዎችም ደግሞ ዲጄ ምንም ፈልጓል እንዴ የሌሎችን ሙዚቃዎች ሰርግ ሲሰራ ምርጥ ነው የሚል አይነት ነገር እንዲያመጡ ምክንያትም ይሆናልና ብዙ ሰርጎችን ሰርታል ብዬ አምናለሁ ከዚህ ጋር በተያያዘ በተለይም ደግሞ ሰርጎችን ከመስራት አንፃር ከዛ ባለፈም ደግሞ ዲጄዎች ያው ሰርግነና የተለያዩ ኢቨንቶችን መስራት ብቻ ሳይሆን አዲስ አመት ሲመጣ ደግሞ የአዲስ አመት ሙዚቃዎችን የመስራት ባህል አላችሁና ምናልባት አንድ ሙዚቀኛ ለአዲስ አመት ያው በእኛ ሀገርም ያልተለመደ ነውና አልበም ላይወጣ ይችላል የባህል ብቻ ነው አልበም ላይወጣ ይችላል ሲንግል ላይወጣ ይችላል እና እናንተ ግን የብዙ ሙዚቀኞችን የተለያዩ የሙዚቃ ስልቶቻቸውን ተጠቅማችሁ እናንተ ደግሞ የራሳችሁን የሆነ ከለር ጨምራችሁበት የምታመጡት ነገር አለ ይሄ ደግሞ ትልቅ ስራ ነውና ከዚህ ጋር ተያይዞ እንግዲህ መስራችሁ ብዙ ስራው ስለሱ ስለያጣው አሁን የባህል ስራዎችን የሰርግ ስራዎችን ለመስራት ራሴ ስቱዲዮ ኦርጋናይዝ ያደረኩ ነው አሁን ያልከኝም ጥያቄ እዛው ውስጥ የሚካተት ነው ምክንያቱም እንደተባለው ኦፍ ኮርስ ያው ምናልባት ማርኬት ስለሌለ አሁን ላይ ሶሻል ሚዲያ ላይ ብዙ ነገር ስለማያገኙ ዘፋኞችም ዲስከሬጅድ ይሆናሉ የባህል ስራ ለመስራትና እንጂ በጣም የባህል ስራ ብዙ መሰራት አለበት ለአዲስ አመት የተዘፈኑ ዘፈኖችን ብንል በጣት ነው የምንቆጥራቸው ለፋሲካ የተሰሩ ስራዎችን ብንል በጣት ነው ለኢድ የተሰሩ ብንል በጣት ነው የምንቆጥራቸው ብዙ ግን ያ በጣም ብዙ ባህል ስላለን ብዙ ቋንቋ ስላለን ሁሉም በቋንቋ በባህሉ ብዙ መስራት ይችላል ለዛ ደግሞ እንዳልከው ፕሮዲስ ማድረግ የሚችል ሰው ግጥም ዜማዎችን ማዘጋጀት የሚችል ሰው ዘፋኞችን መርዳት የሚችል ሰው እንደ ዲጄም እንደ ፕሮዲውሰርም ምናልባት ደግሞ ማኔጅ ማድረግ የሚችልም ሰው ካለ እንደዚህ አይነት ነገሮች ቢኖሩ ዘፋኞች ጋር ብዙ አይዲያ ይኖራል ስለዚህ ነው አንድ አራት የሚሆኑ የባህል ዘፈኖችን ከአራት ዘፋኞች ጋር የመስራት እቅድ አለኝ እንደ እግዚአብሔር ፍቃድ ስቱዲዮን ከጨረስኩ በኋላ እሱን እሰራለሁ ዲጄዎች ደግሞ ያው እንዳልኩ አሁን ስቱዲዮ የሚሰሩ ዲጄዎች የድሮ ዘፈኖችን ሚክስ እያደረጉ በአዲስ መልክ እንዲሰማ ምናልባት እናንተ ከኮፒራይት አንፃር ከህጋዊነት አንፃር ሚዲያ ላይ ላታቀርቧቸው ትችላላችሁ እንጂ ሶሻል ላይ ዩቲዩብ ላይ ብታዩ በጣም ብዙ ዘፈኖች ሚክስ ተደርገው ቀርበዋልና እነዛንም ሚክስ ከማድረግ አንፃር በጣም አሪፍ ነገር እየተሰራ ነው ደግሞ የበለጠም ኦሪጅናል የሆኑ ስራዎችን መስራት ቢኖር ባህሎች በጣም ይደምቃሉ በአል ላይ በቃ የባህል ዘፈን ብቻ ተጫውቶ እንዲያልፍ ከሁሉም ቋንቋ ከሁሉም ብሔር ከሁሉም ባህል ቢሆን ብዙ ነገር ስላለ የባህልም የቋንቋም እጥረት የለብንም እኛ ኢትዮጵያውያንና ለዛ አይነት ነገሮችን ሁሉም ዲጄ ቢያደርግ ጥሩ ነው እኔ በራሴ በኩል የማድረግ ሐሳቡ ፕላኑ አለኝ እንደ እግዚአብሔር ፍቃድ ኔክስት ኢየር ላይ ይሄን ጥያቄን በአፍሪካኛ ፕሮግራም መመለስ ይመስለኛል ያ ታንኪዩ ከዲጄ ኤቢ ጋር ያለን ቆይታ እንደቀጠለ ነው ገና እንግዲህ ቆይታ እናደርጋለን የተለያዩ ነገሮች በተለይም ደግሞ ዲጄነት ገጠመኝ ነው አይደል ብዙ ገጠመኞች አላችሁ በእርግጠኝነት
ብዙ ገጠመኞች አዎ በርግጥ ያው ሰርግ ብዙ ገጠመኝ ያለው እንደ ዲጄ ክለብስ ሰራ ብዙ ገጠመኞች አሉ አሮ ነው እንግዲህ እኔ የተወሰነ ያወራዋቸው ገጠመኞች አሉ ለምሳሌ የቤተሰብ ፎቶ ፕሮግራም ይነሳ ተብሎ ሰው በጣም እየጨፈረ ነበር የሆቴሉ ሰዓት ያ በቃ ስለሆነ ቤተሰብ ፎቶ ሳይነሳ መወጣ ስለሌለበት ሙዚቃ ይቆም ተባለና ሙዚቃ አስቆመን ቤተሰቦች ግን የሙሽሪት አጎቶች መጥተው ኔቨር በቃ ፎቶ ይቀርብን ወይ ደሞ እንጨምራለን ስለዚህ ዘፈን አቆማለሁ ከዌዲንግ ኦርጋናይዘሮች ጋር በዚህ ምክንያት ግጭት ተፈጥሮ ነበር ያው ሰርግ ላይ እንደዚህ አይነት ነገሮች ይኖራሉ ሰው በጣም ኢሞሽናል ይሆንና መጨፈር ይፈልጋል አንድ ሙዚቃ ያለ ሰርግ ላይ ደሞ አንድ ሙዚቃ አይኖርም አንድ ሙዚቃ ካሴት ቤት ስታረግ አንድ ሙዚቃ ከወንድ ቤት ትቀጥላለ አንድ ሙዚቃ ለኦዲየንስ ትፈልጋለ እንደዚህ አይነት ነገር ኮምፕሮማይዝ አድርገ ካላጫወትክ አንዱ ቀረብኝ ብሎ ደሞ የሚቆጣበት አዎ እንደሱ አይነት ነገሮች አሉ እነሱ አሉ ካሜራ ነው የመጣው ወይስ ቦን በራስ ለምን ተፍጨርጭረህ ምናምን ነገር ነው ትምርት ቤቶች አሉ አንይ ኢትዮጵያ ውስጥ የተለያዩ ቦታዎች ላይ በርግ 90% የሚሆነው ዲጄ በራሱ ጥራት ኢንተርኔት ላይ በማየት ሐሳቦችን ሙያዎችን ሼር በማድረግ ነው እነቱን ለማናገር እኛም ተምረናል እኔ አሁን ለምሳሌ ራክማኖቭ ከሚባል ኮሌጅ ከውጭ ሀገር ከስዊዘርላንድ የመጡ ዲጄ አስተማሪዎች የተወሰነ ጊዜ ኮርስ ሰጥተው የተወሰኑ ዲጄዎች ተምረን ትምርት ቤቱ ኦፊሻል የሆነ ህጋዊ ሰርቲፊኬት ሰጥቶናል ስለዚህ how to produce ማድረግ እንዴት ነው how to be a wedding dj how to be produce i mean የተለያዩ ካታጎሪዎች ነበሩና እነሱን አስተምረውን practically ደግሞ በፓይነር በdj ፕሌየሮች ሚክስ ማድረግ ማጫወት ስክራች ማድረግ እንዴት ነው የሚለውን በርግጥ ላጭር ጊዜ ነው ቆዩት ግን የተወሰነው ቀጥ አስጨብጣውን ነበር ግን dcd entertainment የሚባል ደግሞ በቅርብ አመታት መጥቶ ከኬንያ ዲጄዎችን ከውጭ ሀገር ዲጄ አስመጥቶ በደንብ ያስተማረ እዛ ትምህርት ቤትም ተምረው የተመረቁ ሰርቲፋይድ የሆኑ ዲጄዎች አሉ። ምናልባት ያ ወጪው በተለይ ደግሞ ከውጭ ሀገር ዲጄዎችን ስታመጣ የዲጄ ካ በራሱ ለማስከባት ከስተሙ ቀረጡ ከውጭም ግዢው እነሱ ነገሮች ውድ ስለሚሆኑ ትንሽ ዲስከሬጅድ ይሆናል። ምናልባት ዲጄው ደግሞ አሁን ላይ በርግጥ ጥሩ አቅም አለው የመክፈሉም አቅም ትንሽ ተቀጥሮ የሚሰራበትም ደሞዝ ብዙ ስላልነበር አሁን በርግጥ በሰርግ ዲጄ በክለብ ዲጄ ክፍያው ጥሩ ሆኗል። እነሱ ዲፊካልቲዎች ስለነበሩ ትምርት ቤት አልነበረም እንጂ አሁን እንግዲህ ምን አልባት እኔ ያው ዌዲንግ ዲጄ ላይ ብቻ ነው በደንብ ፎከስ አድርጌ ትምርት ቤትም ከፍተው ማስተምረው ወቀቴም የተሻለው እዛ ላይ ነው ግን ሌሎች ሰፖርቲቭ የሆኑ ዲጄዎች መጥተውም ሌላ ኮርሶች ይሰጣሉ እንደዛ እናረጋለን እንግዲህ ጂኤቢ የነበረን ቆይታ በጣም ደስ የሚል ነበር በጣም አሪፍ ነበር ያ ከስያሜ ኮን የጀመርነው ዛሬ ያው ስያሜ ነው ከማስተዋወቅ እናም ቢየን የጀመርኩት ኤግዛክትሊ ደስ የሚል አይነት እንትን የሰጣኝም ይሄ ሪዝኑ የነበረው ሪዝን ምክንያቱም ተገቢ ነው ብዬ ማምናለሁ ታንክዩ ከእናትና አባት በላይ እናት ነው መጠሪያዬ እነሱ ቢሆኑ ኮርስና በጣም ደስ ይላል ታስተላልፈው መልእክት ካለ አዲስ አመትን በተለይ ደግሞ ልንቀበለው ነውና ዛሬ የመጨረሻው ማክሰኞ የአፍሪካኛ ዝግጅታችንን እናቀርበት ከመሆኑ ጋር ተያይዞ በቀጣይ ሳምንት ደግሞ ማክሰኞ ነው እንግዲህ አዲስ አመትና ከዛ ጋር ተያይዞ ለተመልካቾችም እንኳን አደረሳችሁ መልእክትና ከዲጄዎች ከሙዚቃ ጋር ተያይዞ የፈለከውን ሐሳብ አስተት ተሰጥቷል ማድረስ ያው ለመላው ኢትዮጵያውያን በተለይ ደግሞ ለኢቲቪ መዝናኛ ለአፍሪካኛ ተመልካቾች እንኳን ለ2016 ዓመተ ምህረት በሰላም አደረሳችሁ አመቱ የሰላም የፍቅር የጤና አንድ ምን ሆነበት ችግሮቻችን ሁሉ የሚወገዱበት አመት ይሆንልን የሚል ምኞቴን አቀርባለሁ ለመላው ዲጄዎችም የባልደረቦች ጓደኞቼም እንኳን አደረሳችሁ ለቤተሰቦቼም እንደዚሁ ዛሬ አፍሪካኛ ዝግጅታችን በዚህ የምንቋጭና የምንሰናበት ይሆናል በቀጣይ እንግዲህ በአፍሪካኛ ዝግጅታችን እለተ ማክሰኞ የምንገናኘው በአዲሱ አመት በ2016 ነው 2016 ደግሞ የሰላም የፍቅር እንዲሆንልን ኮድ ይመኛለሁ እንኳን አደረሳችሁ መላው ኢትዮጵያን ማለት ኦዳለው አፍሪካኛችን የ2015 የመጨረሻው ዝግጅታችን ይህን ይመስላል ቻው ሰላም ሁኑልኝ